And on Ethiopia, our humanitarian colleagues continue to tell us of dire shortages. ሰባዊ እርዳታ የሚያቀርቡ ባልደረቦቻችን በትግራይ አሁንም የምግብ፣ የውሃ፣ የነዳጅ፣ የጥሬ ገንዘብ፣ የኤሌክትሪክ እንዲሁም የቴሌኮሙኒኬሽን እና ሌሎች አስፈላጊ አቅርቦቶች እጥረት መኖሩን እየነገሩን ነው። ትናንት በትግራይ መዲና መቀሌ የሞባይል ስልክና የኤሌክትሪክ ኃይል አገልግሎት ዳግም ስራ መጀመሩ ተነግሮናል። ይህ ጥሩ ነው። መሰረታዊ አገልግሎቶች ሁሉ እንዲመለሱ ጥሪያችንን በድጋሚ እናቀርባለን። ከዚህ ቀደም እንደገለጽነው የኮሙኒኬሽን መዘጋት መሰረታዊ ሰብአዊ አገልግሎቶችን ለማቅረብ በጣም አስቸጋሪ አድርጎታል። በትግራይ ወደ አፋርና ወደ አማራ ክልል የተሰደዱትን ጨምሮ እስካሁን ድረስ ከ63000 በላይ ሰዎች መፈናቀላቸው ተመዝግቧል። ወደ ክልሉ መግባት ሲፈቀድ ይህ የተፈናቃይ ቁጥር ይቀየራል ብለን እንጠብቃለን። ከተለያዩ ድርጅቶች የተውጣጣ ቡድን ከህዳር 23 እስከ 29 በአፋር ተገኝቶ በሺዎች የሚቆጠሩ ተፈናቃዮች ውሃ፣ የንጽህና መጠበቂያ መድኃኒትና የህክምና አቅርቦቶችን እንደሚፈልጉ ደርሶበታል። እኛና የሰብአዊ ጉዳይ አጋሮቻችን ወደ ትግራይ የሚሄድ የእርዳታ ቁሳቁስና ሰራተኞችን እያሰባሰብን ነው። ትግራይ ለተባበሩት መንግስታት የሰብአዊ ግልጋሎት ዳግም ተደራጅ ሲሆን የሰራተኛን ቁጥርና ሰብአዊ እርዳታ ቁጥርን የምንጨምር ይሆናል። የደህንነት ሁኔታዎችን ጨምሮ የእርዳታ አፈጻጸምን በተመለከተ ከኢትዮጵያ ፌደራል መንግስት በከፍተኛ ሁኔታ በጋራ በመስራት ቦታው ላይ ዋስትና ያለው ስራ መስራት እንድንችል ጥረታችንን እንቀጥላለን። ምንም እንኳን በስደተኞች ጣቢያ እርዳታ ለመስጠት ከባድ ቢሆንም ድርጅቶች በሽሬ ለሚገኙት ስደተኞች ጥበቃ እንዲያገኙ ማስተባበራቸውን ቀጥለዋል። ባልደረቦቻችን ባለፈው ወር በማህበራዊ መገናኛ ዘዴዎች የተሳሳቱ መረጃዎች መስፋፋታቸውን ነግረውናል። ይህንን ለማስተካከል ከኢትዮጵያ መንግስትና ከሌሎች ጋር እየሰራን ነው።